ለህዋት የሚዋጉት የውጪ ቅጥረኛ ወታደሮችም ዶክተር አበይ ስለ ጦርነቱ ያወጡት ሚስጥርም አንከፍላችኋለን። ከአማራ ክልል የተሰማው ታላቅ ቁጣ። ሰላም ጤና ይስጥልን የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? በዛሬ ሶስት አንገብጋቢና ትኩስ ሰበር መረጃዎቻችን ህዋት ቦሎ ግንባር ስላሰለፋቸው የውጪ ቅጥረኛ ገዳይ ወታደሮች ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ጦርነቱ ስላወጡት ጥብቅ ሚስጥርና ከወደ አማራ ክልል የተሰማውን ታላቅ ቁጣ በሚመለከት መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩም። ህዋት ከምዕራባውያን ከግብጽና ከሱዳን ከሚያገኛቸው ድጋፍ በተጨማሪም ቅጥረኛ ወታደሮችን ገዝቶ እያዋጋ እንደሚገኝ ተረጋግጧል። ቅጥረኛ ወታደሮቹም ተመሳሳይ የሰውነት ንቅሳት መለዮ ያላቸው ሲሆን በሰውነታቸው ግዙፍና በስፖርት የዳበሩ ናቸው። ከዚህ ቀደምም በተለያዩ ግንባሮች የሱዳን የአረብና የጅቡቲ ማንነት ያላቸው ወታደሮች በቁጥጥር ስር ውለው እንደነበር ይታወቃል። የትግራይ ወራሪ ገና ወደ አፋርና አማራ ክልል ወረራ እንደጀመረ ሱዳኖች ተማርከዋል። ሰሞኑንም የሌላ ሀገር ዜጋም በውጊያ መገኘቱን ከአማራ ልዩ ኃይል አመራሮች ተነግሮ ነበር። በመራብ ግንባር በተደረገው ውጊያ ፊታቸውን በፎጣ የሸፈኑ ነጭ ተዋጊዎችን እንዳዩ ውጊያው ላይ የተሳተፉ ወታደሮች ምስክርነት ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቦሎ ግንባር በተደረገው ውጊያ የውጪ ቅጥረኛ ወታደሮች እንደተሳተፉ አረጋግጧል። ነጭም ጥቁርም የሆኑት እነዚህ ቅጥረኛ ወታደሮች መነሻቸውን ከተለያዩ ሀገራት በማድረግ በሱዳን በኩል ሳይገቡ እንዳልቀረም ይነገራል። በተለይም በሰሜን መካከለኛውና ሰሜን ምስራቅ አፍሪካ ቅጥረኛ ወታደሮች እንደሚገኙ ይታወቃል። ዛሬ ሊቢያን ያፈራረሷት የሚገኙት በሩሲያ የተገዙት ቅጥረኛ ወታደሮች እንደሆኑም ይታወቃል። ከፍተኛ ገንዘብ የሚከፈላቸው እነዚህ ቅጥረኛ ወታደሮች እጅግ ዘመናዊ መሳሪያዎችን የሚታጠቁና ከፍተኛ ስልጠና የወሰዱ ናቸው። ህዋት ከኢትዮጵያ በዘረፈው ዶላር ቅጥረኛ ወታደር ሸምቶ ኢትዮጵያን አስጨፍጭፏል። እነዚህ ቅጥረኛ ወታደሮች አንዳንዶቹም በአማራ ልዩ ኃይል እንደተደመሰሱም ተረጋግጧል። አሁን ዶክተር አበይ በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ከህዋት ቡድን ጋር ተሳትፏል ይበሉ እንጂ እነዚህ ቅጥረኛ ወታደሮች ከህዋት በተጨማሪም ከቅማንት ኮሚቴና ከቤኒሻንጉል ጻውጪ ጋር በመሆንም እንደተዋጉም መረጃዎች ያመለክታሉ። ቅጥረኛ ወታደሮች አብዛኛውን ጊዜም መነሻቸውን ከመካከለኛው ምስራቅ የሚያደርጉ ሲሆን በአሁኑ ሰዓት በሊቢያ ከፍተኛ ውጊያ እያደረጉ ይገኛሉ። ይህንን ውጊያ የሚያካሂዱት አንድና አንድ ለሚከፈላቸው ገንዘብ ብቻ ሲሉ መሆኑም በርካቶችን ያስገርማል። አሪያንቺስ ነገር ትንሽ እየሰፋም ብዙ መቅደድ ያውቃል። ክርሽ ሳይነካ መርፌሽ ብቻ ያልቃል። ሪያንቺ ሳራጅ ቅርጫውን ሳምብላው ያልቀብሻል አሉም ሞረድና ቢላውን ዲል በረከት በላይነም። አራጆች ቢበዙም የገዳዮቹ አብዛት ቢያስገርምም ሁሉንም በድል ማለፏ ግን አያጠራጥርም። ወደ ሁለተኛው መረጃችን ስንወስዳቸውም ጠቅላይ ሚኒስትር ዶክተር አብይ አህመድ ለከፍተኛ የመንግስት አመራሮች በወቅታዊ ጉዳይ ላይ ማብራሪያ በሰጡበት ወቅትም ኢትዮጵያም በእርግጠኝነት ታሸንፋለች ብለዋል። ህዋት የከፈተውን ጦርነትና ጦርነቱን እየመራበት ያለው ህዝባዊ አካሄድን አስመልክቶ ማብራሪያ የሰጡት ጠቅላይ ሚኒስትሩ ህዝብ ለመከላከያ ሰራዊቱ ያሳየው ድጋፍ የሚበረታታ እንደነበር አስታውሰው በቅስቀሳ የመጣውን የህዝባዊን ለማስተናገድ በመንግስት በኩል በቂ ዝግጅት እንዳልነበር፣ አሁን ላይ ከዛ ሁኔታ እርምት ተወስዶ ስትራቴጂካዊ በሆነ መልኩ እየተሰራበት እንደሆነ መግለጻቸውን ቢቢሲ ዘግቧል። ባለፈው 15 ቀን አሸባሪው ህዋት ሊያጠቁኝ ነው ሲል እኔም መቀመጫ አልነበረኝም፣ ከዓለም የማይደውል አልነበረም፣ እነሱም ገፉ ሲባል ሰላም ነው፣ አንድም ሰው አልደወለልኝም ሲሉ ነው ዓለም አቀፍ ነኝ የሚለውን ማህበረሰብና ጽንፈኛም የምዕራባውያን አገራት መሪዎችን ሚዛን የሳተ አቋም ያስረዱትም። የሽብር ቡድኑም ተጠቃው ሲል ጫና ለማሳደር ተዋታጥቀ የሚለው ሰው እንደሚበዛ በማስቀደምም እኛም ልንገፋ ነው ሲባል ግን ሽብሩም ብዙ ነው ሲሉም አክለዋል። መንግስት መሆን ከዚህ አንጻር ጉዳት ቢኖረውም አይዟችሁም፣ ስራችሁን ስሩም፣ በመልካም ዜና ደግሞ መልሰን እንገናኛለን ሲሉ ነው ለከፍተኛ ባለስልጣናቱም መመሪያ የሰጡትም። አጠቃላይ ህዝቡ ለሰራዊቱ ያለው ድጋፍ
አሁን ካለው በላይ ሊጠናከር ይገባል ያሉት ጠቅላይ ሚኒስትሩም ኢትዮጵያ የገጠመችው ጦርነትም ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ዋጋ ለመክፈል ያለውን ፍቅር በተግባር ሊገልጽ እንደሚገባ አሳስበዋል። ዶክተር አበይ በጦርነቱም ኢትዮጵያውያን ያሉና ኢትዮጵያዊ ዝርያ የሌላቸው ነጮችና ጥቁሮችም ከአሸባሪው ቡድን ጋር ተሳትፈው መስዋዕትነት ከፍለዋል ብለዋል። ጠቅላይ ሚኒስትሩም ከጦርነቱ ጋር በተያያዘም የሚከተሉትን ነጥቦች አንስተዋል። ኢትዮጵያም የገጠመችው ጦርነትም ከአንድ ወገን ጋር ብቻ እንዳልሆነም በመረዳትም ህዝቡም ዋጋ በመክፈል ያለውን ፍቅር በተግባር ሊገልጽ ይገባል። ጦርነት ማለት የፖለቲካ ማስፈጸሚያ የመጨረሻው ጫፍ ነው። የትኛውም ሁኔታ ሊኖር ይችላል። ጦርነቱን ግን ኢትዮጵያ እንደምታሸንፍ አትጠራጠሩ። የቡድን ሌባ ነው። ታሪክ ይሰርቃል። ቅርስ ይሰርቃል። የሌብነት ሂደቱም አዲስ አይደለም። የዛሬዋ ኢትዮጵያ ምንም ጦርነት ሳታደርግ ይህንን ኃይል ብትቀበለው የትላንቱን ህዋት ሳይሆን የዘመነውን ለመሸከም ጫንቋም አይችልም ብለዋል። አክለውም የኢትዮጵያ ህዝብ ባርነትን አልቀበልም ማለቱም መልካም ነው። በወሎ ግንባር በነበረው ውጊያም ኢትዮጵያውያን ያሉን ኃይሎች ተሳትፎበታል። መስዋዕትነት ከፍለዋል። ነጮች ጥቁሮች በደሴ ውጊያ ሞቷል። ኢትዮጵያዊ የሆነው ሰው ሀገሩን ለማዳን ምን ያህል ዝግጁ ነው ሲሉም ጠይቀዋል። ወደ መጨረሻው መረጃችን ስንወስዳቸው ክርስቲያን ታደለም ለወራሪ ኃይሎች እጅግ መረር ያለ መልእክት አስተላልፏል። ክርስቲያን ታደለም ለሰራችሁብን በደል ደሞዛችሁን ሳንከፍላችሁ ብንቀር እግዚአብሔር ይቅር አይለንም ብሏል። ክርስቲያን እንዲህም ይላል፣ አዛዥና ናዛዥ ሆናችሁም በአራት ኪሎ ቤተ መንግስት ተፈናጣችሁም ጨፍጭፋችሁናል፣ አስጨፍጭፋችሁናልም። ትላንት በባዶ እጃችን ታግለን ከመንግስት ወደ አሸባሪ ሽፍትነት ከቀየርናችሁ በኋላም ቢሆን በጭካኔ እየጨፈጨፋችሁን ነው። ልዩነቱም ከመንግስትነትም ወደ አሸባሪ ሽፍትነት መቀየራችሁና የአሁኑን ጭፍጨፋችሁን በይፋ ፌሽታም እያደረጋችሁም በድል ዜናነት መዘገባችሁ ብቻ ነው። ይህንን ሳናደርግ ብንቀር እንኳን ታሪክም እግዚአብሔርም ይቅር አይለንምና ለእያንዳንዱ አጥፋታችሁም ደሞዛችሁን የእጥፍ እጥፍ እንከፍላችኋለን። ለዚህም መላው ኢትዮጵያውያን አንድ ልብ መካሪም አንድ ቃል ነጋሪ ሆነን እየመጣን ነው። በዚህ አጋጣሚም መላው ኢትዮጵያውያን በተለይም የአማራ ወጣቶች ለመጨረሻ ምራፍ ለሆነው የህሉና ትግል ፈጣን ምላሽ እንድትሰጡና እጣ ፈንታችንን በራሳችን እጆች በደማችን እንድንጽፍ ጥሪን አቀርብላችኋለሁ ብሏል። የአብኖም ክርስቲያን ታደለም ለህሉናችን ካስፈለገም ከሞራልም ከህግም እናፈነግጣለን የሚለው ደግሞ ጌታቸው ሽፈራው ነው። እስካሁን እንደ ህዝብ የሞራል ልዕልና ጥግ ቁጭ ብለን እንደ ትግሬ ወራሪ አይነት ትንንሾች ከስር ሆነው ሲጎትቱን ችለን ተጎርተናል። ያቀፍነው ይወጋን ብዙ ዋጋ ከፍለናል። ካሁን በኋላ ግን በዚህ ደረጃም ዋጋ ያስከፍለን ስለ ሞራልም ስለ ህግም ብለን አንጎዳም። ጠላት በመጣበት መጠን ሄደን ጠላት በወረደበት መጠን ወርደን ራሳችንን እናድናለን። ጠላት የጦርነት ህግ ሳያስከብር እኛም በሞራል ተጠየቅ አንታሰርም። ይበቃናል። አብሮ መኖርን ለቀለደበት አብሮ መኖርን አክብረን በየቀኑም የሞኝ ሞት አንሞትም። ጠላት አብዶም ጭቃ ተቀባብቶም እኛም ንጹህ የሞራል ልብሳችን ይቆሽሽብናል ብለን እየሸሸን እየተጠቃን ለእብዱ ጠላታችን ድል አናጎናጽፈውም። ይልቁንም ለመጣው የተጨማለቀ ጠላት በቂ ኃይል ያለው አካል የነጣው ሞራሉ ደክርቶም ቢሆን ሌላውን ያድናል። የገባበት አረንቋ ድረስ ገብተን ተናንቀነውም ሌላውን እናድናለን። አሸንፈነው ወደ ቀደመ ማማችን እንዘልቃለን። የተጨማለቀውን አንቀነውም ክፉ ጠረኑን ከድል በኋላም ከኛ እናስወግዳለን። የሞራል ተጠየቁን የሞራል የበላይነት ካለው ጋር እናደርጓለን እንጂም የትግሬ ወራሪ ኃይልን ለመሰለ ክፉም በደግነት የምናሸንፈው ጦርነት የለም። የትግሬ ወራሪ ኃይልን የመሰለም ውለታቢስ ጋር ገጥሞም ገራገርነት የአብሮ መኖር ይሉኝታ የለም። ቄስና ሼ እየገደለም እምነት ያገናኘናል አንልም። እናጠፋችኋለን ታሪክ እናደርጋችኋለን እያለ መጥቶም እኛም የታሪክ ትስስር ሊያዘናጋን አይገባም ብሏል። አበቃን። ፈጣሪም ሀገራችንን ይጠብቅም።